የመከላከያ ሰራዊት አባላት ከፍተኛ መስዋዕትነትን በመክፈል የትነግ ጁንታ አባላትን ለመያዝ እያደረገ ያለው ጥረት የሚደነቅ መሆኑን የባሕር ዳር ከተማ ነዋሪዎች ተናገሩ። የመከላከያ ሰራዊት አባላት ከፍተኛ ስጋት የነበረበትን የመቀሌ ከተማ በቀላሉ መቆጣጠር መቻሉ ልዩ ደስታ እንደፈጠረላቸው ነዋሪዎቹ ተናግረዋል። ንጉስ ድረስ ተጨማሪ አለው። ሰው ይቀጣል። ያቀጣጣቸው ክፋት ታይቶ ተሰምቶ የማይታወቅ ሰው ተገድሎ ሬሳ ላይ የሚጨፈር አንድ አውሬ ሙቶ ይታዘንለታል እንኳን የሰው ህይወት። እና ከነዚህ ጅራት የላቸውም እንጂ አውሬዎች ናቸው ነው የምልህ። ከነሱ እግዚአብሔር የገላግለን፣ አምላክ ምስጋና ይድረሰው። የቀደም አባቶቻችን ታሪክ ነው የደገሙት። አሁን ሁለተኛ ነው የደገሙት። እነሱ ለውጭ ሀገር ጠላት አሳልፈን አንሰጥም ሲባል የነበረውን አሁንም እነሱ በጥንካሬያቸው በወኔያቸው የአማራ ልዩ ኃይል የአማራ ምንሻ የአገር መከላከያዎች አንድ በመሆን አገራችን ያውን ነጻ አጣጥ ማለት ነው። አሁን እስካሁን እኔ በእኔ መረጃ የሆነ ሸፍኖ ማቆየት ሁሉ አልነበረበት። እስካሁን በእርግጥ ታፍነው ቢሆንም አንዳንድ እንቅስቃሴ ሲያደርጉ እየተመቱ ቢሆንም ግን ያለው እንትን አሁን በአሁኑ ሰዓት ከኛ የበለጠ ለነሱም ተንሳያቸው ነው። እዚህ አሁን በኋላ ልክ እንደ ኢትዮጵያውያን ሆነው በሁሉም ሀገር ላይ በኢትዮጵያውያን ወንድሞቻቸው ጋር ሰላም ሆኖ የሚኖርበት ነው ብዬ ነው የማስበው። እና ጠንክረው አሁን ያለውን እዛ ላይ ያለን ተንኮለኛ አሁንም ሊጠፋ ስለማይችል እሱንን አሳልፈው በመስጠት የኢትዮጵያ ተንሳኤን አብረው መጋራት አለባቸው። ምንሽሬ አይ ምንሽሬ አግራል ኮፔ አይ ግራል ኮፔ። የውጭ ወራሪ ቢመጣም እንደዚህ ያለ ስራ የሚሰራ ሰው የለም። እና ጌታ እግዚአብሔር ዋጋቸውን ሰጧቸዋል። እነሱ ደግሞ በቅርብ ቀን የሚያዙበትን ነው ጦሎት መደረግ ያለበት። አሁን ይበልጥ ደግሞ በጣም ስሜታችን ጥሩ የሚሆነው እነዚህ አሸባሪዎች፣ ሰው በላዎች፣ ዋናዎች፣ በህግ የሚፈለጉት ሰዎች እነሱ በእጅ ተፍንጅ ተይዘው ለህግ ሲቀርቡልን ደስታችን በጣም እጥፍ ይሆንልናል ማለት ነው። እነሱ ካልተያዙ መልሰው ደግሞ ያው ጭቃ ነው፣ ከጭቃም ጭቃ እና እነዚህ ክፉ ድርጅት አድራጊዎች ኢትዮጵያን 27 ዓመት ሲበዘብሩ፣ ሰውን ሲያጠፉ፣ ሲገሉ የኢትዮጵያ ስንት ኢንጂነሮች ስንት ዶክተሮችን የበሉ ሰዎች መያዝ አለባቸው። ካልተያዙም ዋጋ የለውም። እያንዳንዱ ግጭቶች ሁሉም ላይ የሚሆኑተኝ የህወሓት ሴራ እንደሆነ አሁን ተነቅቷለኝ። ከዚህ በኋላ በቃ እኔም ስጋቴ የነበረው ይቺ የህዝብ ለህዝብ ግጭት ነበረ። የእሱን ሴራም አፍርሶታል። አሁን ወደ አንድነት መተናለኝ። በጣም ደስ ብሎኛል። የእነሱ ተጋድሎ ልዩ ተጋድሎ ነው። እግዚአብሔር ኢትዮጵያን ይባርክ፣ ሀገሪቱን ከሞት አድኗታል። የመከላከያ ሰራዊታችን እጅግ አድርጌ አመሰግናለሁ። የአካባቢውም አርሶ አደር ዘምቷል ነው የሚባል፣ እሱንም በደንብ አድርጌ አመሰግናለሁ። የሀገራችን መከላከያ ሰራዊት፣ የሀገራችን ሚሊሺያ እግዚአብሔር እድሜያቸውን እንደ መንገድ ያርዝመው፣ እግዚአብሔር ይጠብቃቸው። እንዲህ አድርገው ሰላም አመጡ መስዋዕት ከፍለው እና እጅግ በጣም ተደስቻለሁ። አመሰግናለሁ። እውነት የእውነት በጣም እንዶ ቃል ያጥረኛ ስለ እነሱ ለመናገር ማለት ነው። እና እግዚአብሔር እንዶ ከጎናቸው ሆኖ ይህንን ደስታ ደግሞ እንደሚያሰሙን በጣም በደስታ ጠብቃቸዋለሁ። እሱ እንግዲህ ይጠብቃቸው። ምንሽሬ አይ ምንሽሬ አግራል ኮፔ አይ ግራል